ሰላም ሰላም ውድ የተከበራችሁ የሃዋ ፕሪት ሰዎች እንዴት ናችሁልኝ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋ ፕሪት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋ አፕስን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ስዳችኋለሁ ማለት ነው። እሺ ቤተሰቦች፣ የዛሬው ፕላትፎርም ደግሞ ስለተመዘገባችሁ ብቻ 10 ዩሲዲቲ እንዲሁም 5 ዩሲዲቲ ብቻ ዲፖዚት አድርጋችሁ መስራት ስራ ነው ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ ማለት ነው። sunucdt.com ይባላል። ሊንኩን ስክሪን ብሽ ላይ አስቀምጥላችኋለሁ። እሱን ክሊክ ስታደርጉት እንደዚህ አይነት ቦታ ያመጣችኋል። ከዛ በጣም ቀላል ነው። ስልክ ቁጥራችሁን አስገብታችሁ ከዛ በኋላ ፓስወርዳችሁን ለተጽፋችሁ ኮንፊርም አድርጋችሁ ወደ እንደዚህ አይነት ቦታ ተመጣጣላችሁ ማለት ነው። ከዛ እንደምትመለከቱት አይነት ቦታ ያመጣችኋል ማለት ነው። በመጀመሪያ ስራ ላይ ለመሳተፍ 5 ዩሲዲቲ ኢንቨስት ማድረግ አለ ባችሁ። ስለዚህ እዚህ ጋር ሪቻርጅ የምትሉን በተን አንድ ጊዜ ክሊክ ታደርጋላችሁ። ከዚህ ክርክርና እንደምትመለከቱት ፔመንት ሜተድ የምትልታመጣላችኋለች። ዩሲዲቲ ነው የግድሙን ያለበት። ስለዚህ ኮንፊርም ትሉታላችሁ ማለት ነው። ከዛ እንደምትመለከቱት ምን ያህል ዩሲዲቲ ማድረግ እንደምትፈልጉ ያሳያችኋል ማለት ነው። 5 ዩሲዲቲ አድርጌ ሪቻርጅ ልዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ያመጣልኛል። ከዛ በኋላ ሰሚት ሪቻርጅ ስለው የሪቻርጅ አካውንቴን ያመጣልኝና ሰሚት ያደርግልኛል ወደ አካውንቴ 5 ዩሲዲቲ ማለት ነው። እንደምትመለከቱት ከዛ እንግዲህ ልክ ዲፖዚት ካደረጋችሁ በኋላ እዚህ ጋር ስመጡ 5 ተጨምሮ 15 ዩሲዲቲ ሆኖ ታገኙታላችሁ። ቪአይፒዎቹ ለማሳየት ያክል ቪአይፒ የሚለውን አንድ ጊዜ ክሊክ ታደርጋላችሁ። ከዛ በኋላ ይመጣላችኋል። እንደዚህ የሚያስቸግራችሁ ከሆነ አንድ ጊዜ ሪፍሬሽ ታደርጉት ወዲያው ወደ ይሰራላችኋል ማለት ነው። እንደምትመለከቱት የመጀመሪያውን ቪአይፒ ሲያስከፍቱ 0.5 ዩሲዲቲ በየቀኑ ኤቭሪ ዋን ዴይስ ይላል ማለት ነው። ሁለተኛው ደግሞ ቪአይፒ ቱ የሚባለው $45 ነው፣ ወይም ከእናንተ $35 ኢንቨስት ማድረግ አለባችሁ። በቀን እስከ 3.6 ዩሲዲቲ በቀን ታገኛላችሁ። ወርታይ ስትልቅ ስታደረጉት በጣም ብዙ አሉ ማለት ነው። ከዛ እንግዲህ ለምንም ኢንቨስትመንት ደግሞ ገንዘብ ለመስራት ለምትፈልጉ እዚህ ጋር ቲም የምትለዋን ኮፒ ታደረጋላችሁ፣ ች ሊንካችሁን። ከዚ የተለያዩ ሶሻል ሚዲያዎች ሊሰርች ሼር ታደረጋላችሁ። ከዛ በኋላ እነሱ ሊንካችሁን ነገተው ሲመዘገቡና ኢንቨስት ሲያደረጉ እናንተ ገንዘብ ተጠቃሚ ትሆናላችሁ ማለት ነው። ስራው እንዴት እንደምንሰራ ላሳያችሁ። እዚህ ጋር እንደምትመለከቱት ቪአይፒ ዋን የምትሏን ክሊክ ታደርጋላችሁ አንድ ጊዜ ወደ ውስጥ እንዲገባላችሁ ማለት ነው። ከዛ ቪአይፒ ዋንን ክሊክ ስታደርጉት ወደ ስራ ይወስዳችኋል ማለት ነው። ከዛ መስራት ትችላላችሁ ማለት ነው። ከዛ እንደምትመለከቱት ይህን ታስክ የምትሏን ክሊክ ታደርጉና ቱ ዴይስ ሬስት ዋን ታስክ የምትሏን አንድ ጊዜ ስታርት ታስክ የምትሏን ክሊክ ታደርጋላችሁ። ከዛ እንደምትመለከቱት ይሽከረከርና የመጀመሪያውን ታስክ ኮምፕሊትድ ያደርግላችኋል። በቀን አንድ ታስክ ነው የምሰሩት ማለት ነው። እንደምትመለከቱት ፔመንት ሰክሰስፉል ብሎ የእቃውን አይነት ምናምን ያመጣላችኋል። ከዚያ ኤክስ ብላችሁ ትዘጉታላችሁ ማለት ነው። አሁን እንግዲህ ማይምለው አስለቃት ወዲያው ባላንስ ይጨምራል ማለት ነው። እንደምትመለከቱት አሁን ዜሮ ነው። ሶ አንድ ጊዜ ሪፍሬሽ አደርጓለሁ ማለት ነው እንዲሰራልኝ። ከዛ በኋላ እንግዲህ ባላንስ እንደምትመለከቱት 15.50 ዩሲዲቲ አለኝ ማለት ነው። አሁን ቀጥታችን ዊዝድሮ ማድረግ ይችላሉ ማለት ነው። ዊዝድሮ ለምትለዋን ክሊክ ሳደርጋት ወደ ዊዝድሮ ለቦት ይወስደኛል። ከዛ ዊዝድሮ ማድረግ ይችላሉ እንደምትመለከቱ ዩሲዲቲ የምትለዋን ክሊክ አደርጋለሁ። ከዛ በኋላ ዩሲዲቲ የምትለዋን ኮንፊርም ላታለሁ ማለት ነው። በዩሲዲቲ ማለት ነው። ከዛ እንደምትመለከቱት እዚ ጋር ምን ያህል አማውንት ነው ማውጣት የምፈልጉት ይላችኋል። እዚ ጋር ታስገባላችሁ። እዚ ጋር ቫሪፋይ ዩር አድሬስ ትላላችሁ። ከዛ በኋላ ፓስወርዳችሁን ታስገባላችሁ። ሰሚት ዩሲዲቲ ስትሉት ወደ አካውንታችሁ ይከትላችኋል ማለት ነው። ከዛ እንደምትመለከቱት ተጠቀሙበት ማለት ነው። እንደምትመለከቱት ከዛ የዊዝድዋል ፓስወርድን አስገባለሁ። ከዛ በኋላ ሰሚት ዊዝድዋል ቀጥታ ስነቀው ወደ አካውንቴ መላኩን ያረጋግጥልኛል ማለት ነው። እንደምትመለከቱት ሰክሰስፉል ዊዝድዋል ብሎኛል ማለት ነው። እንደምትመለከቱት አይነት አሪፍ የሚባል ዌብሳይት ነው ከሌሎቹ አንጻር ማለት ነው። እንደምትመለከቱት አሁንም ባክ ብላችሁ ከፈለጋችሁ መመልከት ይችላላችሁ። አሁን 15 ዩሲዲቲ ብቻ ቀርቷል። እዚህ ጋር ባላንስ ዲቴል ምናምን የሚለው ላይ እየገባችሁ እናንተ ቼክ ማድረግ ትችላላችሁ። እንደምትመለከቱት ዊዝድዋል የምትለው ላይ 0.5 የሚላለ ማለት ነው። ሶ እንግዲህ ሶ ጋይሶች የዛሬ ቪዲዮ ይመስል ነበረ። በሌላም በአዲስ ቪዲዮ እስክንገናኝ ድረስ እባካችሁ ሰብስክራይብ በማድረግ ቤተሰቡን እንዲሁም የደወል ምልክቷን ኦል ያድርጉት ማለት ነው። ይመቻችሁ።